قوتشو قوتش على نوبك. اي كنا انت نوبك عم بتكبلوا لنا، انت كان عارف عارف يتميال قوتش قوتش يا لنا قوتش قوتش يا توتو لنا عند باباي توتو عند باباي سبان نادر الله يفهم الدال بيجي بقى አዲስ አበባ ሆኖ ይታያል ምልክቴ አዲስ አበባ ሆኖ ይታያል ምልክቴ አንቺ በኩል ያለው ተቃጠለ ጊዜ እሳት ነው የሚያፈቅርገው شوار قبتنا قبت واباتي اسكي يزن درو فاشن يزن درو فاشن يزن درو بترا بترا يزن درو فاشن بترا بترا يماني كرتا كملات إيجارا من نوات فلقن من نوات من نوات فلقن من نوات كوبياني كوبياني سايايي وداجي لقلاق قات أمبلل سايايي وداجي لقلاق قات أمبلل لقلاق قات أمبلل ከሩቁ መሰለኝ ያላለቀ ሰንደል ያላለቀ ሰንደል አንተ ሰንደል ይመስላል ነው ሳያ ሳኛ አግኝቷል ተገኝቷል ዘመን ነው በል ተቀበል እንግዲህ ምን አመት ዘመን ነው የዘመን ድሪቶ የዘመን ድሪቶ ወንዱ ተሸወደ ሹሮ ፊት ላይ ወጥቶ ባል ለጉዱ ታሳስማል እሺ ቀጥል ትፍጨረጨ ያለሽ ትፍጨረጨር ያለሽ ወጓይ ቅርብኝ ብለሽ ትፍጨረጨር ያለሽ ወጓይ ቅርብኝ ብለሽ ወጓይ ቅርብኝ ብለሽ አልጋሽ አልጋሽ ተቆሽ ተበለ ቆይ ተሻል ክቦች አ አባቴ መልሱን ተብቀው አንተ ልጅ አንተ ልጅ አይነት ልልቁ አንተ ልጅ አንተ ልጅ አይነት ልልቁ ይታይሃለውኝ ሴቶች ካላለቁ መሞቴ ብርቅ አይደለ ወገን ካልበጀ መሞቴ ብርቅ አይደለ ወገን ካልበጀ መሞቴ ብርቅ አይደለ ወገን ካልበጀ መሞቴ ብርቅ አይደለ መሞት አዲስ አይደለ ለወገን ካልበጀ ለወገን ካልበጀ ታያየ ለግላጋው የመታረጀ ምን ይሳያል ምን ይሳያል ከባድ ኢሞሽናል ድራሚክ ነው ተሰብ ብያለሁ እኔ አትነካካ ብያለሁ በሙዚቃ ለራሳሽ ብጠጣ አይን እየሰከረ ለራሳሽ ብጠጣ አይን እየሰከረ ለራሳሽ ብጠጣ አይን እየሰከረ ጭራሽ ሁለት አርጎ ያሳየን ጀመረ ይላል ጭራሽ ሁለት አርጎ ያሳየን ጀመረ አወጣን የኒታ ዝራ ነው ሰላም ያረጋል
ሁለት አርጎ ያሳይማ ጠላ ይጠጣል። ንፍሮውን ከገንፎ ደባልቀሽ በልተሽ ሽሮውን ከገንፎ ደባልቀሽ በልተሽ ንፍሮውን ከገንፎ ደባልቀሽ በልተሽ ንፍሮውን ከገንፎ ደባልቀሽ በልተሽ ደበላ ደባልቀሽ በልተሽ ስንታት ጠረጥሪው እንዲሁ ነጋለሽ ምን ስታል ስንታት ጠረጥሪው እንዲሁ ነጋለሽ ተቅማጥ አሯሯጣ አገር ቤት ያለሽ ውዷ ባለቤቴ፣ ውዷ ባለቤቴ ማሁ ያምነት ጽሩኝ ላኪልኝ በሞቴ የአጼ ፋሲልን ግንብ ማየት ነው ምኞቴ። እንጀራ አርበሶ ቡና ጨምረሽ ላኪልኝ ይለኛል እረኛው ባልሽ፣ ላኪልኝ ይልሻል እረኛው ባልሽ። ያው ፍቅር ደስ ይላል። ቀይ ወደድና በበግ የነገድን ቀይ ወደደና በበግ የነገደ ዘላለም ይኖራል ሆዱ እንደነደደ። ቀይነቱማ በርበሬም ቀይ ነው፣ እበልጣለሁ ከሰው ማለትሽ ብይ ምንድን ነው። ቀይማ ቀይ ነሽ የምትወደጂ፣ ቀይማ ቀጭን ቀይ ነሽ የምትወደጂ። እንደ ሂማን ሄርሽ ቆሰኮሽኝ እንጂ አቢሴ ነው። ምን አይነት ዋሴነሽ ግፍን ማትፈሪ፣ ባልሽ ይሙትና ከሌላ ተዳሪ። መሳሪያ እንዳልገዛ የለኝ መሳሪያ እንዳልገዛ መሳሪያ እንዳልገዛ ገንዘብም የለኝ። ሳሬንም እንዳልል አላደገልኝ ሳሬንም እንዳልል አላደገልኝ አላደገልኝ። አህያ ልግዛና እሷ ትፍሳብኝ። ጉዱ መሳሪያ እንዳልገዛ መሳሪያ እንዳልገዛ አልበቃኝም ብሩ፣ መሳሪያ እንዳልገዛ አልበቃኝም ብሩ፣ ወይፈን እንዳልገዛ አልበቃኝም ብሩ፣ አህያ እንዳልገዛ አልበቃኝም ብሩ፣ አልበቃኝም ብሩ። ጉዱንዬን አውጡልኝ ይፍሳበት ዋገሩ እያሉ አፈላለሁ ቡና ካገኘው መራቂ ካገኘው መራቂ አቆራራጭ እንጂ የለም ማስታራቂ አቆራራጭ እንጂ የለም ማስታራቂ። የኔማ ሰልዬ ከላይ ቤት ታይ ቤት ማሰልዬ ከላይ ቤት ታች ቤት ስትል ቦድ ቦድ የኔ ማሰልዬ ከላይ ቤት ታች ቤት ስትል ቦድ ቦድ ሽጉጥ የታጠቀች ትመስላለች ወንድም። ኧረ ሸልሚያት አንቺ ሸልሚያት ሸልሚያት። አይ ላቭ ዩ ማለት መቾንና ልምዴ። አይ ላቭ ዩ አይ ላቭ ዩ ማለት አይ ላቭ ዩ ማለት መቾንና ልምዴ መቾንና ልምዴ። አንድ አንቺን ባፈቅር አስኬርሽን በዳዴ ዳዴ ዳዴ አብግ ያንተ ግጥም በጣም ጨዋ ነው። በል ኧረ ያንተ ግጥም በጣም ጨዋ ነው፣ በጣም ጨዋ ነው። ኧረ ያንተ ግጥም በጣም ጨዋ ነው። ኧረ ያንተስ ግጥም በጣም ጨዋ ነው። በሁለት ብር ከሀምሳ ውስጥ ዳስ ፈጨው በሉ ሰው ታውታ
አሮጊት አንድ ጥርሷ የወለቀ አሮጊት አንድ ጥርሷ የወለቀ ለእሷ ስንበተፍ ታሸዋ ያለቀ ለእሷ ምን ስል ለእሷ ስንበተፍ ታሸዋ ያለቀ ሚስቴ ቁርስ ሰርታ ከምትሰጠኝ ሚስቴ ቁርስ ሰርታ ከምትሰጠኝ ድገመው ሚስቴ ቁርስ ሰርታ ከምትሰጠኝ እንጨዋ ናት ለእኔ የምትጥመኝ። ጭንጫን ጭንጫ ነው የማት ምን ጭንጫ ከሽኛን መከረሜን ምንጃ በይ ውስጥ እኔ ስናፍቀሽኛል መክረሜን ምንጃ ይሄ ዋጨሻ አጥ አጨሳለሁ ጣም ብሩ ባንጃ አንድ ሰው አባቴ ትፈርዳለህ ፍርድ ትጀምራለህ ከዛ አንብቢ ሲኖር ሲኖር አንቺ ደግሞ ምንሽ ነው ደህና ነሽ ግን እንዴት ነሽ ስራ ነሽ ስራ ቦታ ሆነሽ ነው ዘገደው ዘገደው ማለት አስለምዳኝ አስለምዳኝ ዘገደው ዘገደው ማለት አስለምዳኝ ማለት አስለምዳኝ ባባቷ ምላለው አባቴ ናስገደኛል አባቴ ናስገደኛል ባባቷ ምላለው አባቴ ናስገደኛል እስኪ አባቴ ባሮ ይፈራው ነው እስኪን ጨዋወት ጨዋታ መች ከፋ ይሄም አፉን ያዘ ያማንገቱን ደፋ ቀጥል ያኔ አባትሽን ጓሮ ጅብ የፈራውን ያኔ አባትሽን ጓሮ ጅብ የፈራውን ዞሮ አደረ አባትሽን ጓሮ ጅብ የፈራውን ሲዞሮ አደረ ልቤ ብቻውን ልቤ ብቻውን ስለበቻውን እግረ ኮሸሽልኝ ወገበ ግራር እግረ ኮሸሽልኝ ወገበ ግራር ለምሴን ቀደደችው በአንድ ቀን አዳር ቀብሬ ላይ እንዳይቆም ብለሽ መዛትሽን ነግሮኛል ዘመዴ ቀብሬ ላይ እንዳይቆም ብለው መዛትሽን ነግሮኛል ዘመዴ አረ ለመሆኑ ሁለት መቀበር ሁለቴ መቀበር ተጀምሯል እንዴ አሳምነው ያ አርግተ አሁን ይሄ ኑሮ ምኑ ኑሮ ነው ነው አሁን ይሄ ኑሮ ምኑ ኑሮ ሆነ በስደት እንደባከን ጉድሜ በነነ አይዞ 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 እድሌና ውንቺ መልክ መቻነሰኝ ብርትኳን ሲታደር ሎሚ የደረሰኝ ለረሳሽ ብጠጣ አይኔ እየሰከረ ለረሳሽ ብጠጣ አይኔ እየሰከረ ለረሳሽ ብጠጣ ለረሳሽ ብጠጣ አይኔ እየሰከረ ጭራሽ ሁለት አድርጎ ያሳየኝ ጀመረ ይላል። ጭራሽ ሁለት አድርጎ ያሳየኝ ጀመረ። አባዛዱ ዮኒታ ዮኒታ ዚዛ ነው ይመስል ጠላ ምን ያደርጋል? ሁለት አድርጎ ያሳይማ ጠላ። እሺ ቀጥል። ፍየልና በጉ ከተምታታብሽ በጣም ያስገርማል ቀረብ መኖርሽ በጊፋም በግበላ ትረኛው ወስልቶ ነው ወልስቶ ሄዶ ለገነነ የሚነግረው ጠፍቶ ላ ኦላ ሄዶ ለገነነ የሚነግረው ጠፍቶ እኔ ምን አገባኝ ያለ
ገነ ገነ ውሰድ አንዴ እስኪ ውሰድ አንዴ ውሰድ። አምጣ እስኪ አንድ ሰው ተስማሙና እንኳን አንቺ ሞተሽ አንቺ እንኳን ሳትሞች በል እስኪ እንኳን አንቺ ሞተሽ እንኳን አንቺ ሞተሽ አንቺ እንኳን ሳትሞች። ተው በወንድ እንቀይረው። እንኳን አንተ ሙተ አንተ እንኳን ሳትሞት እንኳን አንተ ሙተ አንተ እንኳን ሳትሞት አንተ እንኳን ሳትሞት ከሽንቴ መሽኛ ላይ ገደገዱበት በል እስኪ ሽንት መሽኛ ላይ ይገደገዳል። ምንድን ነው አንተ? አለ እንዲዜ ነቅ ሲሳቅ ደስ ይላል። ማነው ይስቀው? የዚህ ሳቅ ባለቤት አፍሮ ነው። አፍሮ ነው። አፍሮ ያስፈልገኛል። ይሳቅ እውነት ያስፈልገኛል። ቆይ በቃ ይኸውልህ ምን አለ መሰለህ፣ እንግዲህ በገጠር ሽንት እንዲያደርግ ይወጣ እንዲ ቀረብ ብሎ ነው ጠጋ ተብሎ ነው የታዘው ምናምን። እሺ እና አንተ እንኳን አንተ ሙትህ አንተ እንኳን ሳትሞት ከሽንት መሽኛ ላይ ገደገዱበት ማለት ለሰሙ ያ ነው። አደጃፌ ላይ መጠው ኦኬ፣ የምትሸናበት ቦታ መጥተው እንትን ሰሩ፣ ግድግዳ ሰሩበት ነው። አዎ፣ ለወርቁ ደግሞ እዛ ዋናው ላይ አይነ ብልጡ ላይ ማለት ነው እንግዲህ መጠው ገደገዱበት። አይነብልጡ ደስ ይላል። አይ ጎበዝ ጎበዝ፣ እግዚአብሔር ተመልቻለሁ እኮ አባቴ። ወረመናመናም በነጋ በጠንባ ይታጠባል ድስት፣ በነጋ በጠንባ ይታጠባል ድስት፣ ይታጠባል ድስት፣ ችጋር ለቀቀብን የገኔ መንግስት። ተጽፎልሃል ጉዱ። መሳሪያ እንዳልገዛ መሳሪያ እንዳልገዛ አልበቃኝም ብሩ፣ መሳሪያ እንዳልገዛ አልበቃኝም ብሩ፣ ወይፈን እንዳልገዛ አልበቃኝም ብሩ፣ አህያ እንዳልገዛ አልበቃኝም ብሩ፣ አልበቃኝም ብሩ። ጉዱን ይህን አውጡልኝ ይፍሳበት ዋገሩ እያሉ እናንተ ነው። ከሌላ ወንዳ ያንተ ነው ብትለው፣ ከሌላ ወንድ ወንዳ ያንተ ነው ብትለው፣ ግን የራሱን ልጅ በግንባሩ ለየው። ገኔ የራሱን ልጅ በግንባሩ ላይ ይወላል።